ሰላም ሰላም፣ ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለመጥመቀ መለኮት ቅዱስ ዮሐንስ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰአሊነ ቅድስት ሰአሊ ለነ ቅድስት፣ ቅድስት ሆይ ለመኝልን፣ ቅድስት ሆይ ሳይልን። ሰአለ ማለት ለመነ፣ ማለደ፣ ጠየቀ ማለት ሲሆን ሰአለ ማለት ደግሞ ሳለ፣ ለስዕለ፣ ቀረጸ ማለት ነው። የመጀመሪያው ቅድስት ሆይ ለምኝልን፣ ማልጅልን፣ ከፈጣሪያችን ምሕረትና ይቅርታን ጠይቀሽ አሰጭን ሲሆን ሁለተኛው ምስጢር አእምሮ፣ እውቀት፣ ልብዋ፣ ማስተዋለ ጥበቡን በልቦናችን ሳይብን አሳድሪብን ማለት ነው። ቅድስት ማለትም ንጽሕት፣ ክብረት፣ ጽንዕት፣ ልዩ ማለት ነው። ንጽሕት ተብላ ስትጠራ እንደ ሌሎቹ ፍጡራን፣ እንደ ሌሎቹ ሴቶች አይደለም። ሌሎች ሴቶች ከግብረ ኃጢአት ከመስራት ቢነጹ ከነቢበ በአንደበተ ከመበደል አይነጹም። ከነቢበ ቢነጹ ከኃይልዮ በሐሳብ ኃጢአት መስራት አይነጹም። እመቤታችን ግን በዚህ ንጽሕት ናትና አቀባ ጲራቅሊጦስ እመከርሰ እማ ወኢርኩሰት በእምንትኤኒ እመዘፈጥራ እመጽቡረ ጽሩዬ ግብራ ድንግል በህሌናሒ ወድንግል በስጋሒ ከእናቷ ማሕፀን ጀምሮ መንፈስ ቅዱስ ጠበቃት። ከፈጠራት ጀምሮ በምንም በምን አላደፈችም። ከአፈር ንጽሕት አደረጋት። እርሷም በሐሳቧና በስጋዋ ድንግል ናት። እንዲል መልአኩ ቅዱስ ገብርኤልም ይህንን መስክሯል። ሉቃስ ምዕራፍ 2 ከቁጥር 27 ኤልሳቤጥም እንዲሁ። ክብርት ሌሎች እናቶች፣ ነገሥታት፣ ጳጳሳት፣ ካህናት በመውለዳቸው ይከብራሉ። እመቤታችን ግን አምላክን ንጉሠ ነገሥት ሊቀ ካህናት ኢየሱስ ክርስቶስን ስለወለደች ክብሯ ልዩ ነው። ስለዚህም ክብርት ትባላለች። ጽንዕተ ማለት የጸናች ማለት ነው። ሌሎቹ ሴቶች ቢጸኑ እስከ ጊዜ ተፈትሆ ማኅፀነ ነው፣ ከዛ በኋላ ጽናት የላቸውም። እመቤታችን ግን ከመጸነሷ በፊት ከጸነሰችም በኋላ ከመውለዷ በፊት ከወለደችም በኋላ ለዘላለም ንጽሕት ናት። ልዩ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ብቸኛዋ ሴት ናት። የሥላሴን ዙፋን የተሸከመች መላእክት በሰማይ እየራዱ እየተንቀጠቀጡ የሚያመሰግኑትን አምላክ እርሷ 9 ወር ከ5 ቀን በማኅፀኗ ተሸክመዋለች፣ አዝለዋለች፣ አቅፈዋለች። እርሱንም ተሸክማ በግብፅ በረሃ ተንከራታለች። የእኛ የሕይወት ምግብ የሆነው እንጀራችንን ኢየሱስ ክርስቶስን በእርሷ በኩል አልፎ ተጋግሮ በስሎና ጣፍጦ የመጣ ነው። ልዩ ናት። በረከቷ አማላጅነቷ ይለየን፣ የልጇ ቸርነት ይጠብቀን፣ ሀገራችንንም ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።